አላም ጤና ይስትልኝ ውድ ቻናላችን ተከታታዮች ይህ ጤና ማዩት ፕሮግራም ነው ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ ለዛሬ የጀላቸው የቀረብኩት የስኳር በሽታና ተያያዥ ነገሮች ነው አብራችን ቆዩ የስኳር በሽታ ስንል በዋናነት የአንድ ሰው በደሙ ውስጥ ያለው የስኳር መጠን ከፍ ሲል እና በሰውነት ውስጥ ደቅሞ ያለው ካርቦሃይድሬት ስብ ፕሮቲን የምንላቸው ነገሮች የአመራረት ና የመፈጨት ሁኔታ ላይ ችግር ሲገጥም ነው ስለዚህ እነዚህ ነገሮች ሁለቱ አንድ ላይ ከተገናኙ የስኳር በሽታ አለ ብለን እናስባለን የስኳር በሽታን በምናይበት ሰዓት በአለም ላይ ከሁለት ከ3 ርት ያክል ማህበረሰብ በስኳር በሽታ የተጠቃ ነው ወደ ኢትዮጵያ ከመጣን ደግሞ በተመሳሳይነት መልኩ አንዳንዴ ከ3 ርት በላይ ከፍ ያለ መጠን የሚገልጹ ሪሰርቾች አሉ ከዛ በላይ የሆነ ሰው በስኳር በሽታ የተጠቃ ነው ማለት ነው ስለዚህ የስኳር በሽታ ተጠቃ አንድ ሰው የስኳር በሽታ አለበት ስንል ከካርቦ ከካርቦሃይድሬት ጋር ወይም ደግሞ ከስብ እና ከፕሮቲን አጠቃላይ ያሉ ነገሮች ሜታቦሊዝም ወይም ደግሞ የመፈጨትና የመመ የመረት ሁኔታ ላይ ችግር አለ ማለት ነው የነዛ ችግር መኖር ደግሞ ስኳራችን ከፍ እንዲል ያደርገዋል ማለት ነው ስለዚህ ስኳር ከፍ እንዲል የሚያደርገው በዋናነት በምናይበት ሰዓት የአንድ ሰው ልጅ ያ ስኳር የሚፈጨው ወይም ደግሞ ሰውነታችን ላይ መቀመጥ ያለ የስኳር መጠን ሲበዛ ይቀንሰዋል ሰውነታችን ኢንሱሊን በምንለው አማካኝነት ወደ ዝቅተኛ መጠን ያስገባዋል ማለት ነው ስለዚህ በተለያየ መልኩ የኢንሱሊን መጠን ካነሰ ወይም ደግሞ ያለው ኢንሱሊን በአግባቡ መስራት ካልቻለ የስኳር በሽታ እንላለን። የስኳር በሽታ በዋናነት በምናይበት ሰዓት በሁለት ይከፈላል ፕራይሜሪ ሰከንዳሪ ወይም ደግሞ የመጀመሪያ እና ሁለተኛ አይነት ብለን የምንጠቅሰው ማለት ነው ፕራይሜሪ የምንለው መነሻ ምክንያቶች የሌሉት ወይም ደግሞ ይሄ ነው የምንለው ምክንያት ልንጠቅስለት የማንችለው ሲሆን ሰከንዳሪ የምንለው ደግሞ የስኳር በሽቶን ያመጠው ምክንያት አለው ማለት ነው ስለዚህ ፕራይሜሪ የምንለው ወይ ደግሞ መነሻ ምክንያት የለውም ብለን የምናሰባቸው ደግሞ በዋናነት በሁለት ይከፈላል ወይም በተለምዶ አይነት አንድና አይነት ሁለት ብለን የምንሰማቸው የስኳር በሽታ አይነቶች ናቸው የስኳር በሽታ አይነት አንድ የምንለው አይነት ከሆነ የሚመረተው ኢንሱሊን ዝቅተኛ ነው ማለት ነው ስለዚህ ሰውነታችን ያለውን ግልኮስ ወደ ማከማቸት የሚቀይርልን ኢንሱሊን ነው ብለናል ስለዚህ እሱ በቂ የሆነ የኢንሱሊን መመረት ችግር ወይም በቂ የሆነ ኢንሱሊን ከለለ ወይም የሚመረተው ኢንሱሊን አነስተኛ ከሆነ አይነት አንድ የስኳር በሽታ እንለዋለን አይነት ሁለት የምንለው ደግሞ የስኳር በሽታ አይነት በብዛት በትላልቅ ሰዎች ላይ የሚከሰት ሲሆን የሚመረተው ኢንሱሊን በአግባቡ ስረው መስራት አይችልም ማለት ወይም ሬዚስታንስ የምንለው ነገር የተከሰተበት ሲሆን ነው ማለት ነው ስለዚህ እነዚህ ግን በምን መልኩ ተከሰቱ ወይም ምን አመጣቸው የሚለው ይሄ ነው የምንለው ተጨባጭ ሆነ ምክንያት ልንጠቅስ አንችልም ማለት ነው አጋላጭ ነገሮችን ግን መጥቀስ እንችላለን ነገር ግን ሰከንዳሪ ብለን የምንጠራው ወይም ደግሞ ኮዙን ያመጣው ወይም ደግሞ የስኳር በሽታውን ያመጠው ነገር አለ ብለን የምንጠቅሰው አይነት የስኳር በሽታ አይነት ነው ስለዚህ ሰከንዳሪ ምክንያት ምሳሌ መጥቀስ ብንችል ታይሮቶክሲኮሲስ የምንለው ወይም ደግሞ የሚረጭ አይነት የእንቅርት በሽታ ያለባቸው በብዛት እንሰማለን የሚረጭ እንቅርት በሽታ አለብኝ ይረጫል ምናም እንደዚህ አይነት ወሬዎችን እንሰማለን ስለዚህ የሚረጭ አይነት እንቅርት ያለበት ሰው ለስኳር በሽታ ተጋላጭ ይሆናል የጣፊያ ቁስለት በተለያየ መልኩ የጣፊያ ቁስለት ያለበት ወይም የምንለው በሽታ ያለበት ሰው ለስኳር በሽታ የተጋለጠ ሊሆን ይችላል በብዛት አንዳንድ መድኃኒቶችን የሚወስዱ ሊሆኑ ይችላሉ ስቴሮይድ ብለን የምንጠራቸው በተለይ አስም ያለባቸው በሽታ ፒንክ ወይም ደግሞ ሮዝ ኪኒን የሚወስዱት አለ በብዛት ሄሬን ይዘድ ይታዘዛል በየጤና ጣቢያው በየፋርማሲ ዝም ብለን የምንገዛቸው ፒንክ መድኃኒቶች አሉ እነዙ ለረጅም ጊዜ የሚወስዱ ሰዎች በዚህ በሽታ ሊጠቁ ይችላሉ በተለያየ መልኩ ለግፊትም የሚወሰዱ መድኃኒቶች አሉ አንዳንድ የግፊት መድኃኒቶች አይነት በጣም ለረጅም ጊዜ የምንወስዳቸው ከሆነ በአግባቡ የማንቆጣጠረው ከሆነ ለዚህ በሽታ ሊያጋልጡን ይችላሉ የሚጥል በሽታ ያለበት ሰው ፌኖቶ የሚባል የሚወስዱ ሰዎች አሉ እሱ ለረጅም ጊዜ ከተወሰደ ቁጥሩ ወይም ደግሞ ዶዙ ምንለ መጠኑ በአግባቡ የተመጠነ ነገር ካልሆነ ለዚህ በሽታ ሊያጋልጥ ይችላል ማለት ስለዚህ ምክንያቶች የስኳር በሽታ ሊከሰት ይችላል ሌሎችም ደግሞ በተፈጥሮ አንድ ሰው ዳውን ሲንድሮም የሚያምሮ ዝገምተኝነት ያለባቸው ህጻናት ላይ በተፈጥሯቸው እነዚ አይነት ችግር ስላለባቸው የስኳር በሽታ ተጋላጭ ሊሆኑ ይችላሉ አንዳንድ ሴቶች ደግሞ በእርግዝና ወቅት ግፊት እንደሚከሰተው ሁ ና ወቅት የስኳር በሽታ ወይም ጂዲኤም የምንለው በሽታ ያጋጥማቸዋል ማለት ነው ስለዚህ እነዚያውን ምክንያት ስላላቸው ሰከንዳሪ የስኳር በሽታ ወይም ደግሞ ምክንያት ያላቸው የስኳር በሽታ አይነቶች እንላለን ማለት ነው እነሱን በሽታ በማስቀረት ና ሌሎች ነገሮች በማድረግ ያን በሽታ መከላከል እንችላለን ማለት ነው ፕራይመሪ የምንለው ግን ይሄ የምንለው ኮዝ የለው ማለት ነው ቅድም እንዳልነው ፕራይሜሪ ወይም ደግሞ ምክንያታቸው ይሄ ነው ማንለው መነሻቸው ይሄ ነው የማንለው የስኳር በሽታ አይነቶችም በሁለት ከፍለናል አይነት አንድ ወይም ታይፕ ሁለት ወይም ደግሞ ብለን ከፍለናል አይነት አንድ የምንለው የስኳር በሽታ አይነት በዋናነት የመጨረሻ ኢፌክታቸው ወይም ውጤታቸው ተመሳሳይ ነው ተመሳሳይ የሚሆነው ሰውነታችን ላይ ያለው የስኳር መጠን መጨመር ነው ስለዚህ እንደ በሽታ አንድ ይሄ ነገር አንድ ሲያደርጋቸው መነሻቸው የሚመርጡ ሰዎች ግን የተለያየ ይሆናል ማለት ነው አይነት አንድ ከሆነ በብዛት ከአርባ እድሜ በታች የሆኑ ወጣቶች ላይ ህፃናት ላይ የሚከሰት ነው አይነት ሁለት ከሆነ ግን ከፍ ባለ እድሜ የሚከሰት ነው ሌላው አይነት አንድ ላይ ይሄ ነው የምንለው ወይም ደግሞ የተለየ የሰውነት ቅርጽ የተለየ ነገር አይፈልግም ወይም ደግሞ ብዙን ጊዜ ከሳ ያሉ ሰዎች ቀጠን ያሉ ሰዎች ላይ ሊከሰት ይችላል ሁለት የምንለው ግን ወፈር ያሉ ሰዎች ላይ ጅዴ የምንለው ከዚህ በፊት በእርግዝና ወቅት የስኳር በሽታ አጋጥሟቸው የነበሩ ሰዎች ላይ የመከሰት ቻንሱ ከፍተኛ ነው ማለት ነው ስለዚህ ወፍራም ሰዎች ሆነው ቤተሰባቸው ከዚህ በፊት ስኳር በሽታ እየተጠቃ ከነበር ለዚህ በሽታ የመቀለጥ ቻንሳቸው ከፍተኛ ነው ማለት ነው ለአይነት ሁለት የምንለው አይነት በምናይበት ጊዜ የሌለው ምንድን ነው አይነት አንድ ብዙን ጊዜ ሲመጡ በምልክት ሊመጡ ይችላሉ ነገር ግን ኮምፕሊኬሽን በሚወይም ደግሞ የስኳር በሽታ በሚያመጠው ተጽዕኖ ምክንያት ላይመጡ ይችላሉ አይን ላይ ጉበት ላይ ነርቭ ላይ ችግር ይፈጥራል የስኳር በሽታ በብዛት 20 ያክል የስኳር የአይነት ሁለት ታማሚዎች የሚመጡት እነዚህ ምልክቶች ሲያዩ ነው አይነት አንድ ግን ቀድሞ እነዚህ ምልክቶች ኮምፕሊኬሽን ወይም ደግሞ ተጽዕኖ ሳይፈጠር ስለሚያዩት ቀድሞ የመጣት ቻንሳቸው ወይም ዛውት ኮምፕሊኬሽን የመጣት ቻንሳቸው ከፍተኛ ነው አይነት ሁለት ከሆነ ግን እነዚህ ነገሮች አሳይተው ሊመጡ ይችላል ወደ 20 አካባቢ ሰዎች ይህን ያሳያሉ ማለት ነው ሌላው የአይነት ሁለት አይነት አይነት ሁለት 25 የሚሆኑ ሰዎች ወይም ከ125 ሰዎች አይነት ሁለት የስኳር በሽታ ያለባቸው ሰዎች ከቤተሰባቸው የሆነ ሰው በዚህ በስኳር በሽታ የተጠቃ ነው እህት እናት አባት ወንድ ወይም ላት የምንላቸው በጣም ቅርብ የሆኑ ፋሚሊዎች ላይ የስኳር በሽታ ካለባቸው አይነት ሁለት ላይ የመከሰት ከፍተኛ ነው ማለት ነው ሌላው በምናይበት ሰዓት አይነት ሁለት ብለን የምንጠረው የስኳር በሽታ አይነት ወፍራሞች ላይ ይጨምራል ብለናል ወፍራም ሆነው በጣም ደግሞ ኦቨር ኢቲንግ የምንላቸው በጣም ተመጋቢ የሆኑ ሰዎች ላይ የስኳር በሽታ የመከሰቻ አንሱ አይነት ሁለት ከፍተኛ ነው ማለት ነው በራሱ ወፍራም ሆኖ በጣም ተመጋቢ ሰዎች ለስኳር በሽታ የመገለጫ አንሳቸው ከፍተኛ ነው እንላለን። ከዛ በተረፈ የመድኒቱ ሁኔታ የምንሰጣቸው መድኃኒቱ ይለያያል አንድ ሰው አይነት አንድ የስኳር ታማሚ ከሆነ ቀጥታ በመርፍ የሚሰጠው የኢንሱሊን አይነት ነው የምንሰጠው አይነት ሁለት ላይ ከሆነ ግን በኪኒን ጀምረን። ኪኒኑ አልቆጣጠረው ካለ ነው ወደ መርፌና ተያዥ ነገሮች የምንሄደው ማለት ነው ስለዚህ በዚህ በሁለቱ አሁን በጠቀስናቸው ምክንያት ልዩነት ያላቸው ሲሆን ፋይናሊ ግን አንድ የሚያደርጋቸው ሁሉም የስኳር መጠን መጨመራቸው ነው ማለት ነው የስኳር በሽታ ያው ቅድም እንደጠቀስ ነው በዋናነት አይነት አንድና አይነት ሁለት ብለን በምናስብበት ሰዓት የተለያየ አይነት ማኒፌስቴሽን ወይም የተለያየ አይነት መገለጫዎች አላቸው ብለናል ስለዚህ አንድ ሰው ወፍራም ሆኖ በጣም ተመጋቢ ሆኖ ቤተሰቦቹ ላይ እዚህ በፊት የስኳር በሽታ ያለባቸው ከሆኑ እነዚህ ነገሮች ካሉ አይነት ሁለት የመሆን ከፍተኛ ነው ማለት ነው ስለዚህ በምልክት ደረጃ በምናይበት ሰዓትም አይነት አንድ ከሆነ የከሱ ሰዎች ሊሆኑ ይችላሉ ዌት ሎስ የምንለው ነገር አይነት አንድ ላይ ወይም ደግሞ ክብደት መቀነስ አይነት አንድ ላይ በጣም ኮመን ነው ይሄኛው ደግሞ አይነት ሁለት ላይ ብዙም አልተለመደም ከዛ በተጨማሪ ግን በጣም ቶሎ ቶሎ ወይም ደግሞ በጣም ብዙ ሽንት መሽናት በጣም መጥማት በጣም መመገብ ስለዚህ እነዚህ አሁን የስኳር በጣም ዋና ምልክቶች እንላቸዋለን ስለዚህ አንድ ሰው በጣም የሚመገብ ከሆነ በጣም ውሃ የሚጠጣ ከሆነ በጣም ሽንቱ የሚበዛ ከሆነ የስኳር በሽታ የመሆን ቻንሱ ከፍተኛ ስለሚሆን ምርማር ያስፈልገዋል ማለት ነው ስለዚህ እነዚህ ምልክት አሳይቶ የሚሄድ ሰው የስኳር ምርማር ይደረግለታል በተጨማሪ ሌላ ምልክቶች አሉ ቅድም እንዳለው አይነት ሁለት ላይ ሀያ ፐርሰንቱ ኮምፕሊኬሽን አሳይተው ነው የሚመጡ ብለናል ስለዚህ ከነዛ ውስጥ ምንድነው ነርቭ አለ ኩላሊት አለ አይን አለ ስለዚህ እነዚህ ነገሮች ተጎድተ የሚመጣ ከሆነ ከነዚህ ጋር የተገናኘ ምልክቶችን ሊያሳይ ይችላል ማለት ነው ሌላው የስኳር በሽታ ታማሚ ከሆነ ደግሞ ኦንሴት የምለ ሲነሳ እንዴት ነው አሁን አንድ ከሆነ በጣም ቶሎ ነው ምልክቶችን ልክ የበሽተው ካለበት ቶሎ ምልክቶችን ያሳያል ስለዚህ ለዛ ነው ኮምፕሊኬሽን ወይም ደግሞ ተጽዕኖን ሳናየው የሚመጡት ማለት ነው አይነት ሁለት ከሆነ ግን ቀስ እያለ ወይም ከሳምንት እስከ ወራት ነው የሚፈጀው ስለዚህ አንድ ሰው የስኳር በሽታ እያለበት ሳያቀው ሊቀጥል ይችላል ማለት ነው ለሌላ ህክምና ወደ ህክምና ተቋማት ሲመጣ የስኳር መጠናት ያነች ነገሮች ምርመራ ሲደረግለት የስኳር ታማሚ መሆኑን ሊያቅ ይችላል ማለት ነው ስለዚህ በዋናነት የስኳር አይነት አንድ ከሆነ ቶሎ የሚከሰት ነው ወይም ደግሞ ምሽቶ ካለ ቶሎ ምልክቶችን እናያለን አይነት ሁለት ከሆነ ግን ሳናቀው ከወራት እስከ አመታት ሊቆይ ይችላል ማለት ነው ስለዚህ እነዚህ ነገሮች አሉ ምልክቱ ደግሞ እነዚህ አሁን የጠቀስ ፖሊ ብለን እንጠራቸዋለ ፖሊ ሲምፕተምስ ናቸው በጣም መመገብ በጣም መጠጣት በጣም ሽንት መሽናት እና ተያዥ ምልክቶች ይሆናሉ ማለት ነው ስለዚህ የስኳር በሽታ በምናይበት አንድ ሰው ወደ ጤና ተቋማት ሂዱ የስኳር በሽታ አለበት ሲባል የተለያዩ ምርመራዎችን አልፎ ነው ከነዛ ውስጥ የደም ምርመራ ነው ወይም ደግሞ የግሉኮስ መጠኑን አንድ ሰው በደም ውስጥ ያለውን የስኳር መጠን ቸክ እናደርጋለን ስለዚህ ይሄኛው ምግብ ሳይበላ ሊሆን ይችላል ወይም ደግሞ ለስምንት ሰዓታት ጾሞ ሊሆን ይችላል ወይም ደግሞ ምግብን በልቶም ኒታይም ሊሰራለት ይችላል እና ተያያዥ ነገሮች በአንድ ሰዓት በሁለት ሰዓትም ልዩነት የምንሰራቸው ምርመራዎች አሉ ሌላ ደግሞ የሶስት ወሩን የሚያሳየን ሄሞግሎቢን ኤዋንስ የምንለው ያለፉ የሶስት ወሮች ምርመራ የሚያሳየ ምርመራ አይነት አለ ስለዚህ እነዚህ ምርመራዎች ልናካሄድለት እንችላለን አይደለም ነው ስለዚህ እነዚህ ሁሉ ምርመራዎች አልፎ አንድ ሰው የስኳር በሽታ አለበት ከተባለ ሶስት አይነት የህክምና ስቴፖችን ሊያልፍ ይችላል የመጀመሪያው በምግብ ብቻ መቆጣጠር የምንችለው አይነት ነው የሚለውን ነገር እናያለን አብዛኛው ወይም ደግሞ 60 ያክል ማህበረሰብ በስኳር በሽታ ሲጠቃ በምግብ ኮንትሮል ማድረግ ይቻላል ማለት ነው ስለዚህ ቀሪ 40 ፐርሰንቶች ናቸው ከምግብ ውጭ መድኃኒት የሚያስፈልጋቸው ማለት ነው ሌሎቹ ደግሞ ሁለተኛው የምንለው ምግብና በኪኒ መቆጣጠር የምንችላቸው አይነት የስኳር ታማሚዎች አሉ ማለት ነው ሶስተኛው ደግሞ በነዚህ መከላከል ካልቻል ወይም ደግሞ ኪኒኑ ኮንትሮል ማድረግ ወይም መቆጣጠር ካልቻለ ቁጥሩን ወደ መርፌ እንሄዳለን አይነት አንድ ከሆነ ግን ከመጀመሪያውም ኢንሱሊን እንጠቀማለን ማለት ነው ስለዚህ ምግብና ኢንሱሊን እናደርጋለን ማለት ነው ስለዚህ በሶስቱ አይነት ከፍለን የትኛው ለማን ይመቻል የሚለሆንም ከባለሙያ ጋር በመነጋገር አንድ ሰው ከሌላ ሰው ስለሚለይ እንደ እንደ ግለሰቡ ይለያል ማለት ነው ስለዚህ የስኳር በሽታ ታማሚ ያው እንደሚታወቀው ቅድም እንዳልነው በደማችን ውስጥ የስኳር መጠን መጨመር ነው ትልቁ የበሽታው ችግር ስለዚህ እሱን ልንቀንስበት የምንችለው ምክንያቶች ምንድን ነው ብለን ስናስብ የመጀመሪያው ነገር ካርቦሃይድሬት ወይም ጣፋጭ ነገር የሆኑ ነገሮችን መቀነስ ና ማስወገድ የምንለው ደረጃ ላይ እንደርሳለን ማለት ነው ስለዚህ እነዚህን ነገሮች በምናስወግድበት ሰዓት የተለያየ አይነት የአመጋገብ ስታይል እንጠቀማለን ማለት ነው ካርቦሃይድሬት ፕሮቲን እና ፋት የምንለው የግድ ለሰውነታችን አስፈላጊ ነገሮች ስለሆኑ መኖር አለባቸው ነገር ግን ካርቦሃይድሬት ሲሆን ቀጥታ ጣፋጭ የሆኑ ወይም ደግሞ ቀጥታ ግሉኮስ ወይም ስኩሮዝ የምንለው አይነት ኬሚካል ያለው መሆን የለበትም ስለዚህ ምንድን ነው የሚመረጠው ስታርች አለው ወይም ደግሞ ገና ወደ ግሉኮስነት ያልተቀየረ ምግቦች የያዘ ካርቦሃይድሬት እንድንመገብ እንመክራለን ማለት ነው አሁን ከረሚላ በምንወስድ ብሳት አንዲ ስኳሳም ከረሚላ ወሰደ ማለት ቀጥታ ግሉኮስን አገኘ ማለት ነው ጣፋጭ ነገሩን ቀጥታ በሚያግኝ ብሳት ወዲያውኑ የስኳር መጠኑን ይጨምራል ሌላ ችግር ይፈጠራል ማለት ነው ነገር ቀስ እያለ ወደ ግሉኮስነት የሚቀየሩ የካርቦሃይድሬት ምግቦችን በሚወስድበት ሰዓት ጊዜ ስለሚወስድ ሰውነታችን እሱን ራሱን ሬዲ ስለሚያደርግ ብዙ ያን ያክል አስከፊ ነገር ስለማንጠብቅ በእነዚህ መጠኖች የተመጣጠነ ምግብ መውሰድ አለበት ብለን እናስባለን ማለት ነው ሁለተኛው አንድ ሰው የስኳር ታማሚ ከሆነ እነዚህ ግፊትና ተያዥ ነገሮች የመከሰ ቻንሳቸውን ስለሚጨምር ስኳር መቀነስ አለብን በቀን አንድ የስኳር ታማሚ ወይም ደግሞ አንድ አንድ ሰው ሊወስደው የሚገባ ብለን የምናስበው የሻይማንኪያን ብንወስድ የእሱን አንድ ሶስተኛ ነው የሻይማንኪያን አንድ ሶስተኛ የሚያክል ስኳር ነው ወጥ ላይ ኦሬት ላይ ቦታ ላይ ተጠቅሞ ማክሲመም መውሰድ ያለበት ብለን የምናስበው ማለት ነው ምክንያቱም ለግፊት እና ለተያዥ ነገሮች ስለሚያጋልጥ ማለት ነው ስለዚህ አመጋገቡ ባላንስድ መሆን አለበት ብለናል ነገር ግን እነሱ ነገሮች ከባድ ሊሆኑ ይችላሉ ወይም በእኛ ሁኔታ የአንድ ምግብ ምን ያክል ኮንቴንት ወይም ካርቦ ካርቦሃይድሬቱ ስንት ነው ፕሮቲኑ ፋት ምናምን የምንለው ወይም ስብ ስንት አለው የሚለውን ስለማናቀው በተለምዶ መውሰድ ያለብን መውሰድ የሌለብንና ምን አይነት ምግቦችን ብለን መለየት እንችላለን ማለት ነው የመጀመሪያው መውሰድ የሌለብን አንድ የሱኳርታ መውሰድ የሌለበት ምግብ ጣፋጭ ነገሮችን ነው ስለዚህ ግልኮስ ወይም ስኩሮስ አለው ብለን የምናስባቸው ምግቦችን መውሰድ የለብን ለስላሳ ስኳር እንደዚህ ሸንኮራ ገዳ ነገሮች ማንኛውም ጣፋጭ የሆኑ ነገሮች ጀኔራል ስናደርገው ምግቦችን መውሰድ የሌለበት ምግብ ነው ማለት ነው ስለዚህ አንድ ሰው የስኳርታ ሚሪንዳ ከወሰደ ቅድም ባለው መጠን የስኳር መጠኑ ይጨምራል ማለት ነው ስለዚህ ያን የስኳር መጠን የጨመረው ደግሞ አይነት አንድ የስኳር ታማሚ ከሆነ ኢንሱሊን እጥረት ስላለበት መቀየር አይችልም ማለት ነው ከሰውነቱ ማስወገድ አይችልም አይነት ሁለት ከሆነ ደግሞ እጥረቱ ስላለበት በአግባቡ ቁጥሩ ማስተካከል አይችልም ማለት ስለዚህ ጣፋጭ ነገሮችን መውሰድ የለብንም ለስላሳ ሻይ ወይም ስኳር ያለው ሻይ ከሆነ እና ተያዥ ነገሮች መውሰድ የለብንም ማለት ነው ቴምርን መውሰድ የለብንም ጣፋጭ ነገሮች ማለት ነው ሁለተኛው አይነት ግን በመጠኑ መውሰድ የሚፈቀድልናል በመጠኑ ከበዙ እነሱም ችግር ነው የሚሆኑት ስለዚህ በተወሰነ መጠን መውሰድ የሚፈቀድልን ዳቦ ነገር ሊሆን ይችላል ፍሩቶች ወይም ደግሞ ፍራፍሬዎችን ሊሆን ይችላል ድንች እነዚህ ነገሮችን ደግሞ በመጠኑ ልንወስዳቸው እንችላለን ማለት ነው ግን ከበዙ እና መጠኑን ካለፉ ግን እነዚህም እንደ መጀመሪያው ይሆናሉ ማለት ነው የራሳቸው የሆነ ጉዳት ይፈጥራሉ ማለት ነው ብንወስዳቸው ችግር የሌለው ነገር የሌላቸው ምግቦች ደግሞ እነዚህ ቪጅቴብል የምንላቸው ወይም ደግሞ ቅጠል ምግቦችን ግን ብንወስድ ምንም አይነት ችግር የለውም ቲማቲም እነዚህ ምግቦችን ደግሞ ብንወስድ በሰውነታችን ላይ ምንም ጉዳት አያስከትሉ ማለት ነው ስለዚህ መውሰድ የሌለብን በመጠኑ ልንወስዳቸው የሚገቡና ብንወስዳቸው ምንም ችግር የሌለው ምግብ ብለን እንከፍላቸዋለን ማለት ነው ስለዚህ ለዛሬ ያየ ነው በአለማችን ከ2 እስከ 3 ፐርሰንት ማህበረሰብን የሚያጠቃ በሀገራችንም በተመሳሳይ መልኩ ጉዳት እየፈጠረ በተለይ አሁን አሁን እየጨመረ ያለው ስለ ስኳር በሽታ ነው በቀጣይ የስኳር በሽታ ና የተያያዥነት ያላቸውን ወይም ደግሞ በሽታ ምክንያት የሚመጡ ኮምፕሊኬሽኖች ና ጉዳቶችን የምናይ ይሆናል እስከዛው ቻርን